ያለምንም ኢንቨስትመንት በነፃና በቀላሉ ገንዘብ ግን ታገኛላችሁ። እንዴት እንደሆነ አሳያችኋለሁ። ስራዎች እንዲከናወኑ ታደርጋላችሁ፣ ገንዘብ ታገኛላችሁ። አየር ላይ አሪፍ የሆነ ኮሚሽን የምታገኙበት ሁኔታ ይኖራል ማለት ነው። እና እንደዚህ አይነት ስራ በቀላሉና በነፃ እንዴት መስራት ትችላላችሁ የሚለውን በዚህ ቪዲዮ አስረዳችኋለሁ። ሰላም ጤና ይስጥልኝ ውድ የኤቢ ጌም ዞን ቤተሰቦች፣ እንዴት ናችሁ? አማን ናችሁ ወይ? ዛሬም በአሪፍና በምርጥ ቪዲዮ ተመልሼ መጥቻለሁ። እንግዲህ በዚህ ቪዲዮ እንደምታዩት በጣም በአሪፍ ሁኔታ ገንዘብ እንዴት መስራት ትችላላችሁ የሚለውን በጣም ምርጥ የሆነ ዌብሳይት አለ እና በዛ መሰረት በቀላሉ ገንዘብ እንዴት መስራት ትችላላችሁ የሚለውን አስረድቻለሁ። ሙሉ ቪዲዮ ካያችሁ በኋላ ዌብሳይቱ ላይ ሄዳችሁ ገንዘብ ለመስራት እችን የዲስክሪፕሽን ምልክት እንዴት ነኩና ከፍ አድርጋችሁ እዚህ ጋር የምታዩት ሊንክ እንዴት ነካላችሁ የራሳችሁን አድ ፖስት ታደርጋላችሁ ወይም ደግሞ የራሳችሁን ጊግ ፖስት ታደርጋላችሁ። አሰሪዎች ይመጡና እናንተን ያገኛሉ እዚህ ዌብሳይት ላይ፣ እናንተ ገንዘብ መስራት ትችላላችሁ። ነገር ግን እዚህ ዌብሳይት ላይ አሁን እሱን አይደለም ለእናንተ ማሳየት የፈለግኩትኝ፣ ጀስት በአሪፍ ሁኔታ ሰርቪስ ኦፈር የሚያደርጉ ሌሎች ዌብሳይቶች ላይ ሄደን ኦፈር እናደርግና የራሳችንን ሰርቪስ ከዛ ላይ አምጥተን ደግሞ እዚህ ጋር መጥተን ጀስት ከነዚህ ሰርቪሶች ወስደን እዛ ላይ ገንዘብ ማግኘት የምንችልበት ከፍ ያለ ገንዘብ ማግኘት የምንችልበትን ሁኔታ ነው ማስረዳችሁ። እናንተ ምንም አይነት ስራ አሰሩም፣ ጀስት አንድ የሴታፕ ካደረጋችሁት በማሳያችሁ መልኩ ከዛ በኋላ ሊትራሊ ሁልጊዜም ገንዘብ መስራት ትችላላችሁ ማለት ነው። ስራ ሲመጣ ምንም አይነት ከእናንተ የሚጠበቅ እውቀት ወይም ደግሞ ሌላ ነገር አይኖርም እና እኔ በአንድ ኒሽ አሳያችኋለሁ፣ ወይ በቪዲዮ ኤዲቲንግ ወይ በኦዲዮ ሰርቪስ ወይ በፕሮግራሚንግ ወይ በቢዝነስ በአንዱ መርጫ አሳያችኋለሁ። እናንተ ደግሞ በሁሉም ታደርጉታላችሁ። ከዛ የእናንተ ኤርኒንግ ኦፖርቹኒቲ ይሰፋል ማለት ነው። ምንም አይነት ስራ ሳሰሩ ስለሆነ የምታገኙት ጀስት ኮሚሽን ስለሆነ የምታገኙት ቤስት የሆነ ኤርኒንግ ሜተድ ነው ለእናንተ ማለት ነው። ለእኔም ቢሆን ራሴም ስለሞከርኩት ማለት ነው። ስለዚህ አሁን እዚህ ጋር እንደምናየው አሁን ያሳያችሁ ዌብሳይት በፔፓል፣ በስክሪል፣ በፔዮኒር ከዚህ በፊት ቪዲዮ ሰርቼላችኋለሁ እንዴት አካውንት እንደምከፍቱ፣ በቪዛ፣ በማስተር ካርድ እና በዲስከቨር በእነዚህ ስድስት ፔመንት ሜትዶች ይከፍላችኋል ማለት ነው ክፍያ። ይሄኛው ዌብሳይት አሁን ማሳያችሁ እና ሞባይል አፕ አለው በአፕ ስቶር እና በጉግል ፕሌይ እዚህ ጋር የምታዩት። ሶ እዚህ ጋር እንደምናየው ሬጂስተር ማድረግ ስለሚኖርብን ሬጂስተር የምትለዋል እነካና እንደምናየው አካውንት እንገፍታለን። እዚህ ጋር ፎርም አለ፣ ትክክለኛ ስማችንን፣ ኢሜል አድሬስ፣ ዩዘርኔም ይላል፣ ፓስወርድ እና ፓስወርዳችንን ድጋሚ ኮንፊርም አድርገን ከዛ አካውንት ታይፕ ይላል። እዚህ ጋር እንደምናየው ባይንግ ሴሊንግ እና ባይንግን ሴሊንግ ይላል። እዚህ ጋር ባይንግን ሴሊንግ ምትለዋን እንጠቀማት። ለምን የሁለቱንም ቢሆን የተሻለ ይሆናል ማለት ነው። እና እዚህ ጋር ያምኑት ሮቦት ምትለዋን ነክተን አያግሪ ብለን ሬጂስተር እናደርጋለን። ወደ ኢሜላችን ሊንክ ይላካል፣ ቬሪፋይ አድርገን አካውንት እንከፍታለን ማለት ነው። ከዛ አካውንት ከከፈትም በኋላ እኔ አሁን ለእናንተ ለማሳየት ስለሆነ አካውንት ከከፈትም በኋላ ሳይኒን ያደርገናል። ኦልሬዲ እዚህ ጋራ ሳይኒን ስላላረኩኝ ጀስት ያለውን ነገር ነው የሚያስረዳችሁ። ጀስት ለእናንተ ለማሳየት ቢዝነሱ እንዴት ይሰራል የሚለውን ነው። ሳይኒን አድርገናል ብለን እናስብና እናንተ አድርጋችኋል ኦልሬዲ። እዚህ ላይ ቪዲዮ ኤዲቲንግ ብዬ ሰርች አረኩኝ። እኔ በራሴ ቪዲዮ ኤዲቲንግ ብዬ ሰርች አረኩኝ። እዚህ ጋር እንደምናየው ፕሮፌሽናል ቪዲዮ ኤዲቲንግ ይላል። $20 ያስከፍላል ቪዲዮ ፕሮፌሽናል የሆነ ኤዲት ስላረግ። ከዛ እዚህ ጋር ደግሞ $6 ያስከፍሉናል። እንደምናየው እንግዲህ ፋስት ጉድ ቺፕ ቪዲዮ ኤዲቲንግ ጀስት በ24 ሰዓት ውስጥ የሚያልቅ ይለናል። እዚህ ጋር ደግሞ እንደምታዩት በ$10 ለአንድ ሰዓት ኤዲት አድርጎ ጨርሶ ሁሉን ነገር ምርጥ አድርጎ እሰራለሁ ይላል። ከነዚህ ውስጥ እናያለን። ይሄ $100 ይላል። ሪል ዩቲዩበር ኦፈርስ ፕሮፌሽናል ቪዲዮ ኤዲቲንግ ይላል እዚህ ጋር እንደምናየው። እና ፕሮፌሽናል ቪዲዮ ኤዲት የሚያደርጉ ፕራይሳቸው ቺፕ የሆነ እና ደግሞ ሀይ የሆነ ኳሊቲ ያለው ቪዲዮ ኤዲት የሚያደርጉትን እንመርጥና ከነዚህ መሀል ብዙ ናቸው እንደምናየው ያመጣና እዚህ ጋር እንደምናየው ሾሞር ብዬ ሌሎችን ማየት ይችላሉ። እና ከነዚህ መሀል ፕራይሳቸው ትንሽ ፕላስ ደግሞ ምርጥ የሆነ ቪዲዮ ኤዲት አደራረግ ብቃት ያላቸውን ሰዎች እንመርጣለና ብዙ ደግሞ የሰሩት እነዚህ አንዳንድ ነው የሰሩት እንደምናየው ስታራቸው 5 ነው። በእርግጥ ግን ብዙ ስራ የሰሩትን ፕላስ ደግሞ ያው ፕራይሳቸው አነስ ያለውን ቺፕ የሆነውን እንመርጣለን ማለት ነው። የተሻለ የሚሆነው ከላይ የተቀመጠው ነው። ስለዚህ ይሄኛውን ብንመርጠው ነው የ20 ዶላሩ የተሻለ ነው። እንደምናየው 19 ስራዎችን ሰርተዋል። 5 ስታር ነው ሁሉም፣ በ20 ዶላር ነው የሚሰራው። ስለዚህ ፕሮፌሽናል ነው ብሏል። ሶ ፕሮፌሽናል ባይሆን ሪቪዎቹንም ማየት እንችላለን ማለት ነው። ገብተን የእሱን ፕሮፋይል ነክተ ነው ሪቪዎቹን ማየት የምንችልበት ሁኔታ ይኖራል ማለት ነው። ስለሱ የተሰጡ ሪቪዎች ካሉ እዚህ ጋር 19 ሪቪው ሲላል እዚህ ጋር የመጡለትን በሙሉ ማየት እንችላለን። እንደምናየው የእሱ ፕላኖች አሉ እዚህ ጋር፣ እሱን ማሰራት ብንፈልግ እዚህ ጋር መተን ማሰራት እንችላለን። 5 ስታር ሪቪው ነው የተሰጠው። እዚህ ጋር ኮሜንቶችም ካሉ ይኸው እዚህ ጋር እንደምናየው ፐርፌክት ናቸው ይላል። ሌሎች የሰጡትን ኮሜንቶች ማንበብ እንችላለን ማለት ነው። ለምሳሌ የዚህን ሰውዬ ስናይ፣ ስለዚህ አሁን ከዚህ በኋላ ወዴት እንሄዳለን? ሌላ
እንደዚሁ ኦፈር የሚያደርጉ ዌብሳይቶች ላይ እንሄዳለን ለምሳሌ አፖርክ ላይ እንሂድ ከዚህ በፊት ቪዲዮ ስለሰራሁላችሁ ወይም ደግሞ ፋይቨር የሚባል አለ እዛ ላይ መሄድ እንችላለን ከሁለቱ አንዱ ላይ እንሂድ አፖርክ ላይ ልሂድ ለእናንተ ለማሳየት እንዲቀለኝ ያው አፖርክ ላይ መጣሁኝ ከዚህ በኋላ ቪዲዮ ኤዲቲንግ ብዬ ሰርች አረኩኝ ኦሬዲ አካውንት ተከፋፈት ምናምን ከዚህ በፊት ስላሳየዋችሁ እዚህ ጋር ተመጡና እንደ ፍሪላንሰር ነው አካውንት የምትከፍቱት ከዚህ በፊት ቪዲዮ ስለሰራሁኝ አካውንት የሌላችሁ ሰዎች ካላችሁ ዲስክሪፕሽን ስር አፖርክ አካውንት ተከፋፈት እና አጠቃቀም ይል ቪዲዮ አለ እሱን አይታችሁ ከዛ በኋላ አካውንት መክፈት ትችላላችሁ ቪዲዮ ስለሰራሁ ድጋሚ ስለማላሳይ ማለት ነውና እዚህ ላይ መጣችሁ አካውንት ከፍታችሁ ሁሉ ነገር ካስተካከላችሁ በኋላ አፕላይ አርጋችሁ ከተቀበላችሁ በኋላ እዚህ ጋር ቶፕ አፖርክ ፍሪላንሰርስ ብሎ ያመጣልኛል ቪዲዮ ኤዲቲንግ ነው ማለት ለምን እዛኛው ዌብሳይት ላይ ቪዲዮ ኤዲቲንግ ጋር ያልኩት እዚህኛው ላይ ቪዲዮ ኤዲቲንግ ብያውን ምን ያህል ኦፈር እንደሚያደርጉ እዚህ ጋር እንደምናየው እንግዲህ ቤስት የሚባለው በሰዓት $39 እንግዲህ ኦፈር ያደርጋል በሰዓት ማለት ነው 93% ጆብ ሰክሰስ አለው እና ደግሞ $50,000 በላይ አርጓል ማለት ነው ይሄ ሰውዬ ኤዲት በማድረግ ቪዲዮ ከፍ እናርግ እዚህ ጋር ሁለተኛ ላይ ያለውን ሰውዬ እንየው እዚህ ጋር እንደምን ነው ይሄም ከ10,000 በላይ ኤርን አርጓል $50 በሰዓት ነው የሚያሰራው በአንድ ሰዓት ውስጥ ሰክሰስ ሬቱ 100% ነው እዚህ ጋር እንደምን ነው $40 ነው እዚህ ጋር ስለዚህ ልክ እንደነዚህ ሰዎች ነው እኛም እዚህ ጋር ፖስት እናደርገው ማለት ነው ፕሮፌሽናል የሆነ ቪዲዮ እኛ እናቀርባለን እንላለን ለምሳሌ እነዚህ 50 በሰዓት 40 በሰዓት ነው እዛ ጋራ 6 5 10 20 ነው ያገኘ ነው አይደል ስለዚህ እዚህ ጋራ በሰዓት ነው ያ በሰራ ነው እዚህ ጋራ በሰዓት ነው ኦፈር የሚያርጉት በሰዓት ይሄን ያል እንግዲህ ፊ አስከፍላለሁ ብለው ማለት ነውና ሌሎችም ሰዎች አሉ እዚህ ጋራ $35 በሰዓት እና ፕራይሱን ዝቅ እናደርጋለን እዛ ጋራ ለምሳሌ የ20ዶላሩን ሰውዬ ወይም ደግሞ የ6ዶላሩን ሰውዬ ምናሰራ ቢሆን $20 እዚህ ጋራ እኛ ራሱን ፕሮፋይል የዛን ሰውዬ ፕሮፋይል ራሱን አምጥተን እዚህ ጋራ እንሞላለን ማለት ነው የዛን ሰውዬ ፕሮፋይል ጀስት ፔመንት ሜትሩን ብቻ በእኛ አድርገ ነው ጀስት የዛኛው የቅድሙ መጀመሪያ ላይ ሳይጓቸው ዌብሳይት ላይ የነበረውን ሰውዬ ፕሮፋይል እዚህ ዌብሳይት ላይ አሰ ፍሪላንሰር ስንመዘገብ ምናረጋለን እንሞላለን ማለት ነው ገባችሁ አይደለ ሶ ልክ እንደዛ ከሞላን በኋላ ሰው መጥቶ እኛን ሲያሰራን ጀስት እኛ ደግሞ ወስደን እዛኛው ዌብሳይት ላይ ያለው ሰውዬ እናሰራዋለን ያው እነዚህ ብሎ የሚሰጠንን ማስረጃዎች መረጃዎች የኔን ኤዲት አርግልኝ ብሎ እዚህ ዌብሳይት ላይ መጥቶ የሚያሰራን ሰውዬ አሰሪያችን የሚሰጠንን ነገሮች እንዳለ ወስደን ለዛ ሰውዬ እንሰጣለን ከዛ ስራውን ሰርቶ ያኛው ሰውዬ ሲልክልን ለዚህኛው ሰውዬ ደግሞ እንልክለታለን እዚህ አፖርክ ላይ ያለው ሰውዬ ላሰራን ሰውዬ እንልክለታለን ቪዲዮን ማለት ነው ኤዲት አድርጎ ከጨረሰ በዚህ ስፔሲፊካሊ ሌላም ኒሽ ውስጥ ቢሆን ቪዲዮ ኤዲቲንግ ብቻ አይደለም ብዙ ኒሽ አለና እነሱ ውስጥም ቢሆን እንደዛ አሰርተን እንልክለታለን ከዛ በኋላስ ገንዘቡን ከላከልን በኋላ አፖርክ ላይ ከተላከልን በኋላ እኛ ደግሞ እዛኛው ዌብሳይት ላይ ሄደን ለዛኛው ሰውዬ ያው የሚገባውን ክፍያ እንከፍላለን ከዛ በኋላ ጨረስን ሁሉም ነገር አለቀ አየርደኛ ከታገኛለን ለምሳሌ ይሄን ሰውዬ ያሰራሁት እንበል $35 እዛኛው ዌብሳይት ላይ ያለው ሰውዬ ደግሞ $20 ቢሆን አየርደኛ $15 አገኛለሁ ምንም ቪዲዮ ኤዲቲንግ ስኪል አይጠይቀኝም ቪዲዮ ኤዲቲንግ ማወቅ አይጠበቅብኝም ገንዘብ አገኛለሁ አየር ላይ ማለት ነው ጀስት በጣም በጣም ምርጥ የሆነ ሜትር ነው ተጠቀሙበት እኔ ደግሞ በራሴ ማለት ነው በራሴ ሰርች ያሳያችኋለሁ እንዴት እንደሆነ በራሴ በግሌ ኔክስት ቪዲዮ ሰራበታለሁ እዚሁ ላይ እንዴት እንደሆነ ሰከንድ ቪዲዮ ሰርቼ ይሄውን የመጀመሪያ ሐሳቡን ነው መነግራችሁ ሰከንድ ቪዲዮ ደግሞ በተግባር ራሴው ሰርቼ ደግሞ አሳያችኋለሁ እናንተም ሐሳቡን ተጠቅማችሁ እዛ ላይ ሊስት አርጋችሁ እዚ ላይም ሊስት አርጋችሁ ከዛ በኋላ እዛ ላይ አሰሪ እዚኛው ላይ ደግሞ ሰሪ ሆናችሁ ነው የምትቀጠሩት ማለት ነውና ልክ እንደዛ ነው የምትሰሩት የመጀመሪያ ዌብሳይት ላይ አሰሪ አፖርክ ላይ ደግሞ ጀስት ፍሪላንሰር ሆናችሁ ያው አካውንት ከፍቱና ያለውን ነገር አስተካክላችሁ ሴት አፕ አርጋችሁ ባሳያችሁ መልኩ ገንዘብ አርን ማርክ ትችላላችሁ አፖርክም ይከፍላችሁ ፔመንት ሜትር የራሱ አለው ከታች ማየት ትችላላችሁ ሄዳችሁ ምን አይነት ፔመንት ሜትር እንደሚኖር ፎር ክላይንት ፎር ታለንት ሪሶርስ እና ካምፓኒ ያል እዚህ ጋር ማየት ትችላላችሁ ከዚህ ቤት ቪዲዮ ሰርች ይላችኋለሁ በዛ ፔመንት ሜትር የምታገኙትን ክፍያ እንዳለ ወስዳችሁ እንግዲህ ለዛ ሰውዬ የሚያስፈልገውን ክፍያ ትሰጣላችሁ ለምሳሌ $6ን ሰውዬ የምታሰሩት ቢሆን እናንተ ኦልሞስት $29 ታተርፋላችሁ ማለት ነው አየር ላይ ሶ $29 ቪዲዮ ኤዲቲንግ ስኪል ሳይኖራችሁ ታተርፋላችሁ በዚህ ሰውዬ ምክንያት እንደገና ሌላ ሰው የምታሰሩ ቢሆን ለምሳሌ የእናንተ ፕራይስ እዚህ ጋራ $65 ቢሆን የእናንተ ፕራይስ ማለት ነው ኦፈር የምታደርጉ $65 ብላችሁ ቢሆን ለዛ ሰውዬ $6 ወይ $20 ራሱ ብትከፍሉት $20 ማክሲመም ራሱ $100 የሚሰራው ሰውዬ ጋር ቢሆን እዚህ ጋራ እናንተ ክፍያችሁን ከፍ አድርጋችሁ መጥራት ነው ከዛ በኋላ መሀል ላይ የምታገኙት ኮሚሽን ምን ጊዜም ቢሆን ይኖራል ማለት ነው እና አፖርክ ላይ የመጀመሪያው ስራ እስኪመጣ ይከብዳል ከዛ በኋላ ግን በቃ የሚገርም ነው የሚሆነው እና ያው ተስፋ ሳትቆርጡ ያለመሰልቸት መስራት ነው የሆነ ቀን ይሳካላችኋል ከዛ በኋላ ግን
ያለ ገደብ ገንዘብ ማግኘት የምትችሉበት ሁኔታ ይኖራል ማለት ነው። ወቀት ባይኖራችሁ ራሱ በዚህ አይነት መልኩ ገንዘብ ማግኘት ይችላልላችሁ። ይሄ ሜተር ምን ይባላል እንግዲህ? ድሮፕ ሰርቪሲንግ ይባላል። ጀስት እናንተ እዚህኛው ዌብሳይት ላይ ያለውን እዛኛው ላይ ኦፈር ታረጉና አየር ላይ እዚህ ጋር ከተቀበላችሁ በኋላ ከፍያውን እዛኛው ላይ ወስዳችሁ ወደዚህኛው ዌብሳይት አምጥታችሁ ከፍያ ከተቀበላችሁ በኋላ ለዛኛው ከፍላችሁ ሁሉን ነገር አየር ላይ ያለውን ገንዘብ ለእናንተ ሞሰር ትችላላችሁ። እናንተ መታወጡት ገንዘብ አይኖርም፣ ግን የሰው ገንዘብ ጀስት ማጫወት ብላችሁ አስቡት። አየር ላይ ሆናችሁ ልክ እንደ ደላላ ትሰራላችሁ ማለት ነው። እዚኛው ቤት ያለውን እዚኛው ቤት ወስዳችሁ በማስገባት አየር ላይ ከት ማግኘት፣ የራሳችሁን ኮሚሽን ማግኘት በሚለው ትይዙታላችሁ። ስለዚህ በእንግሊዝኛ ይሄ ምን ይባላል? ድሮፕ ሰርቪሲንግ ይባላል። ሶ በዚህ አይነት መልኩ እርን ማለት ትችላላችሁ ገንዘብ ማለት ነው። ያው ሁለቱን ደግሞ ባልኳችሁ መልኩ ፓርት ቱ ቪዲዮ ይዤላችሁ እመጣለሁ። የዛሬ ቪዲዮ ይህን ይመስላል። ከተመቻችሁ ላይክ አድርጉ፣ እንዲሁም አዳዲስ ሰዎች ሰብስክራይብ አድርጋችሁ የደወል ምልክቷን መንካት እንዳትረሱ። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ፣ ቸር ሰንብቱ።